ታላቅ ጉባኤ ያለ የማይቀርበት። ያልሰማህ ስማ፣ የሰማህ አሰማ። ግንቦት ማርያምን በተድባበ ማርያም የማንቂያው ደወል ልዩ መንፈሳዊ ጉባኤ ያደርጋል። ርዕሰ አድባራት ወገዳማት ተድባበ ማርያም የሶስት ሺህ ዘመን ታሪክ ያላት ከአራቱ መናብርተ ጽዮን አንዷ የሆነች የአጼ ይኩኖ አምላክ መናገሻ የአማርኛ ቋንቋ መፈጠሪያ የሆነችው ተድባበ ማርያም ታሪካዊቷና ተአምረኛዋ ቤተ ክርስቲያን ሁላችሁንም ኑ ብላችኋለች። ከአራቱ ማዕዘን የተዋህዶ ልጆች ግንቦት አንድ ቀን ከማንቂያው ደወል ጋር ጉዞ እናደርጋለን። መስከረም 21ን በግሸን ደብረ ከርቤ በአምባሰል ተራራ ላይ ተሰብስበን እንደምናከብረው ጽላተ ሙሴን በጽዮን ማርያም ህዳር 21 ተሰብስበን እየዘመርን እንደምንባረከው አቡዬ ገብረ መንፈስ ቅዱስን በዓል ደግሞ መጋቢት 5 በዝቋላ አቦዳይና በምትረ ከብድ በአንድነት ሆነን በፍቅር አምልኮታችንና ፍቅራችንን እንደምንገልጠው በሊቀ መላእክት በቅዱስ ገብርኤል በዓል ደግሞ በሐምሌና በታሳስ በቁልቢ በሐዋሳ እንዲሁም በተለያዩ ስፍራዎች በአንድነት እንደምንታየው ግንቦት አንድ ደግሞ በተድባበ ማርያም አንድ ሆነን በአንድነት ነጭ ልብስ ለብሰን በዝማሬ መንፈስ ተውበንና በዝማሬ መንፈስ ተውጠን ከእመቤታችን ከድንግል ማርያም ጋር በአንድነት እንታያለን። እንዳይቀሩ። ግንቦት 1 2014 ዓመተ ምህረት በተድባበ ማርያም እንገናኝ። የማንቂያው ደወል ሲደወል። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች የሮሃ የቀትር ዜና ተጀምሯል። በዛሬ የዜና እወጃችን የአብን አመራርና የህዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን ህዝብ ይቅርታ መጠየቅ አለባቸው ሲሉ ስለሰጡት ማሳሰቢያ፣ ክስ ስለተመሰረተባቸው የባልደራስ አባላትና ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር አዲስ ደበል ያብራችሁ ቆያለሁ። የታሰሩት የባልደራስ አባላት እስከ ግንቦት 6 በእስር እንዲቆዩ ፍርድ ቤቱ አዘዘ። ሐሙስ ሚያዝያ 27 በተከበረው የጀግኖች አርበኞች የድል በዓል አከባበር ላይ የታሰሩት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባላት ወይዘሮ ሰናይት ታደገና አቶ ሱራፊል አንዳርጌ ትላንት ፍርድ ቤት ቀርበዋል። የባልደራስ ረዳት ጽህፈት ቤት ኃላፊ የሆኑት ወይዘሮ ቀለብ ስዩም ለሮሃ ቲቪ እንደገለጹት ፖሊስ ሁለቱን የባልደራስ አባላት ሁከትና ብጥብጥ ለማስነሳት ሞክረዋል በማለት የከሰሳቸው ሲሆን ሁለቱም በጠበቃቸው በአቶ ቤተማርያም አለማየሁ በኩል በሐሰት እንደተወነጀሉ ተናግረው ወይዘሮ ሰናይት ሀገራችን አሁን ባለችበት ሁኔታ ሁከትና ብጥብጥ ለማስነሳት የሚታሰብበት ጊዜ አይደለም ያሉ ሲሆን፣ አቶ ሱራፊል ደግሞ በተያዘ ዕለት ድብደባ እንደተፈጸመበት አስረድቷል። ለዚህም ፍርድ ቤቱ መክሰስ ትችላለህ በማለት ምላሽ ሰጥቷል ሲሉ ወይዘሮ ቀለብ ገልጸዋል። ክሱ የቀረበው ሁከትና ብጥብጥ ማነሳሳት የሚለው መንግስትን ከህዝብ ለመለየት ሆን ተብሎ በዓሉን ተጠቅመው ብጥብጥና ሁከት ለመፍጠር ጋራ ሲያደርጉ ያዝናቸው ነው የሚለው ክሱ እና ከዚህ ክስ ጋር ተያይዞ ፖሊስ ወራበሮች አሉ፣ እንደገና ማጣራቸው ደህንነት መስሪያ ቤት መረጃዎች አሉ። ከዚህ ጋር ተያይዞ የ7 ቀን ቀጠሮ ይሰጥ ብሎ ጠይቆ ነበር ፍርድ ቤቱ። የ7 ቀን ቀጠሮ ሰጥቷቸዋል ለፖሊስ መርማሪ ክፍሉ ማለት ነው። በተከሳሹ በኩል የቀረቡ ማግኘቶች ነበሩ እና ያን አበባ ልናስቀምጥ ብሄድንበት ሰዓት ተከለከል፣ ፖሊስ ከለከል። ሲከለክለን ከቦታ ውጭ እናየዛል። አንድ ቱሪስት የሚባል ሆቴል ውስጥ ነው ያረፍ ነው። ባረፍነበት ሰዓት ነው እንግዲህ ተከትለው መጥቶ የያዙ እና ወይዘሮ ሰናይት ምንድን ያለችው የልጆችን ሀገራችን በዚህ ህመም ላይ ባለችበት ሰዓትም ሁከትና ብጥብጥ ለማስነሳት ማስብበት እና እንሰራበት ጊዜ ላይ አይደለም ያለ ነው። ሆን ተብሎ ዜጎችን ለማንኮላሸት እና ለማሸማቀቅ ታስቦ የተደረገ የክስ ወንጀል እንጂ ከእውነታ የራቀ ነው ብለዋል አቅርበዋል ለፍርድ ቤቱ። ካሜራማን የሆኑት አቶ ስራፌል አንዳርጌም ድብደባ እንደደረሰባቸው ለፍርድ ቤቱ አስረድተዋል። የድርጅቱን ካሜራ ይዞ ነበር ሲንቀሳቀስ የነበረው እና ፖሊስ ያን ካሜራ ቀማለው ሲል ደርፍሬውን በእርግጫ መቼ በጣም ህመም ላይ እንደሆነ ለአንድ ለፍርድ ቤቱ እያስረዳ ነበረ እና ለዚህ ፍርድ ቤቱን መክሰስ ትችላለህ የሚል መብት ብቻ ነው የሰጠው። በመሆኑም ፍርድ ቤቱ እስከ ግንቦት 6 2014 ዓመተ ምህረት ድረስ በእስር ቆይተው ምርመራ እንዲደረግባቸው ወስኗል። ጠቅላይ ሚኒስትር አብይ የኢትዮጵያን ህዝብ ይቅርታ እንዲጠይቁ የአብን አመራሩ አቶ ክርስቲያን አሳሰቡ። ሰውን በኃይል መሰወር በሰብአዊነት ላይ የሚፈጸም ወንጀል ነው ሲሉ የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራርና የፓርላማ አባሉ አቶ ክርስቲያን ታደለ በማህበራዊ ትስስር ገጻቸው አስፍረዋል። ይህ ወንጀል ከወንጀልነቱም ባሻገር ዜጎች በመንግስታቸው ላይ የሚኖራቸውን አመኔታ የሚሸረሽር ነው ሲሉም አቶ ክርስቲያን አክለዋል። ጋዜጠኛ ጎበዜ ሲሳይ የትና በምን ሁኔታ ላይ እንዳለ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳ
አዳነች አቤቤ የአዲስ አበባ ፖሊስ ኮሚሽን የፌደራል ፖሊስ ኮሚሽን እና የብሔራዊ ደህንነት አገልግሎት ግልጽ ማብራሪያ ሊሰጡ ይገባል ሲሉም ጠይቀዋል። አዲስ አበባ ዜጎች ህልማቸውን እውን የሚያደርጉባት የኢትዮጵያውያን ሁሉ መዲና እንጂ ዜጎች በፖለቲካዊ አቋማቸውና በብሔርና ሃይማኖት ማንነታቸው ምክንያት በጸጥታ አካላት በኃይል የሚሰወሩባት ከተማ ልትሆን እንደማይገባ ማንስተዋል። ጠቅላይ ሚኒስትር አብይ አህመድም መሰል ጥፋት በፈጸሙት ላይ የማያዳግም እርምጃ ከመውሰድ በተጨማሪ እሳቸው በሚመሩት መንግስት እንዲህ አይነት ነውሮች በመፈጸማቸውም የኢትዮጵያውያን ህዝብ ይቅርታ ሊጠይቁ ይገባል ሲሉ አሳስበዋል። ይህ በእንዲህ እንዳለ ኢትዮጵያውያን ወደፊት ለማሻገር የሚመጣው የትኛውም የሰላም አማራጭ ኢትዮጵያን የሚያድን እስከሆነ ድረስ እየጎመዘዘንም ቢሆን መቀበል አለብን ሲሉ አቶ ክርስቲያን ታደለ ለኢትዮጵያ ፕሬስ ድርጅት ገልጸዋል። አቶ ክርስቲያን ኢትዮጵያውያን ሰላም እንፈልጋለን፣ የሰላም እጦት መላውን ኢትዮጵያ አንገሽግሾታል፣ በብሔር በሃይማኖት በፖለቲካ ጽንፍ በሚከሰቱ ግጭቶች በርካታ የማህበረሰብ ክፍል እየተማረረ ነው፣ ይህ ጉዳይ አሁን ላይ በቃ ካልተባለ መቼም ሊያበቃ አይችልም ሲሉ አስረድተዋል። በየትኛውም ሁኔታ ሰላም እንዲሰፍን እንፈልጋለን ያሉት አቶ ክርስቲያን ከትግራይ ህዝብ ጋር ተያይዞ በገለጹት ሀሳባቸው የትግራይ ህዝብ እንደ ህዝብ ኢትዮጵያ እንደ ሀገር እዚህ እንድትደርስ ጉልህ አበርክቶ ያለው ህዝብ መሆኑንም አንስተዋል። ይህ ጉልህ አበርክቷቸው እንዲቀጥል ኢትዮጵያን ወደፊት ለማሻገር በሚደረገው ርብርብ ውስጥ የመፍትሄ አካል እንዲሆኑ ምቹ ሁኔታ ማመቻቸት እንደሚገባ እና ምቹ ሁኔታዎቹ ምን መምሰል አለባቸው፣ አፈጻጸማቸው እንዴት ነው የሚሆነው የሚለው ቀጣይነት ያላቸው ንግግሮችና ምክክሮችን እንደሚፈልግ ገልጸዋል። የትግራይ ህዝብ ህመም የሁላችንም ህመም መሆን ካልቻለ ኢትዮጵያን እንወዳለን ማለት አንችልም ያሉት አቶ ክርስቲያን ይህን ጉዳይ ሁሉም ማህበረሰብና ፖለቲከኞች ሊረዱት ይገባል ብለዋል። አቶ ክርስቲያን እንደ ህዝብ ተወካይ ምክር ቤት አባልነት ሳይሆን የግል እምነቴ ነው ብለው ባነሱት ሀሳብ በኢትዮጵያ ጉዳይ የሚመለከታቸው ኢትዮጵያውያን ብቻ ናቸው ብለዋል። ኢትዮጵያን አንፈልግም የሚል አካል ኢትዮጵያን ወደፊት እንዴት እናሻግራለን በሚል ድርድርና ምክክር ወይም ውይይት ውስጥ ይካተት የሚል አቋም እንደሌላቸው ገልጸው በዚህም የህወሓትን ወደ ድርድርና ምክክር ለመምጣት የሚደረገውን ጥረት ተቃውመዋል። በደርግ ዘመነ መንግስት ምክትል ፕሬዝዳንት የነበሩት ሌተናል ኮሎኔል ፍስሐ ደስታ ህይወታቸው አለፈ። በደርግ ዘመነ መንግስት የአገሪቱ ምክትል ፕሬዝዳንት የነበሩት ሌተናል ኮሎኔል ፍስሐ ደስታ በ81 ዓመታቸው ከዚህ ዓለም በሞት መለየታቸውን ቤተሰቦቻቸው ገልጸዋል። የቀድሞ መሪ ኮሎኔል መንግስቱ ኃይለማርያም ምክትል በመሆን የኢህድሪ ምክትል ፕሬዝዳንት የነበሩት ሌተናል ኮሎኔል ፍስሐ ደስታ የኢህአዴግ አዲስ አበባን ከተቆጣጠረ በኋላ ለ20 ዓመታት ያህል በእስር መቆየታቸው ይታወቃል። ሌተናል ኮሎኔል ፍስሐ የልብ ህመም የነበረባቸው ሲሆን ለዚህም በሀገር ውስጥና በውጪ ክትትል ሲያደርጉ መቆየታቸውን ቢቢሲ ቤተሰቦቻቸውን ዋቢ አድርጎ ዘግቧል። ባለትዳርና የአንድ ልጅ አባት የነበሩት ፍስሐ ደስታ ህይወታቸው ያለፈው ትላንት አርብ ሚያዝያ 28 2014 ዓ ም ሁለሌሊት አካባቢ ሲሆን የቀብር ስነ ስርዓታቸው እሁድ ሚያዝያ 30 2014 ዓ ም በቅድስት ስላሴ ካቴድራል እንደሚፈጸም ተገልጿል። ከእስር ከወጡ በኋላ በስልጣን ላይ በነበሩበት ወቅት ስላለፉባቸው ሁኔታዎች የሚተርክ አብዮቱና ትዝታዊ የሚል መጽሐፍ ያበረከቱ ሲሆን በዚህም ደርግ ወሰዳቸው በጎ እርምጃዎች እንደምደሰት ሁሉ በማወቅ በድፍረት ባለማወቅና በስህተት ለተፈጸሙት ደግሞ ሙሉ ኃላፊነት በመውሰድ በበኩሌ የኢትዮጵያን ህዝብ ይቅርታ እጠይቃለሁ ብለው ነበር። ሌተናል ኮሎኔል ፍስሐ ከመጀመሪያው መጽሐፋቸው በተጨማሪ ሁለተኛ መጽሐፍ በማዘጋጀት ላይ እንደነበሩ ቤተሰቦቻቸው ገልጸዋል። ትግራይ አድዋ ውስጥ የተወለዱት ሌተናል ኮሎኔል ፍስሐ የመጀመሪያ ደረጃ ትምህርታቸውን በአድዋ ንግስተ ሳባ እንዲሁም ሁለተኛ ደረጃን አዲግራት ውስጥ በሚገኘው አጋዚ ትምህርት ቤት ተከታትለዋል። በተጨማሪም አዲስ አበባ ውስጥ በሚገኘው ኮተቤ ሁለተኛ ደረጃ ትምህርት ቤት የተማሩ ሲሆን ከዚህም በኋላ ወደ ሐረር ጦር ትምህርት ቤት ገብተው ከሰለጠኑ በኋላ በክብር ዘበኛ ውስጥ ገብተው በንጉሱ ቤተ መንግስት ውስጥ ተመድበው አገልግለዋል። ሌተናል ኮሎኔል ፍስሐ ወደ አሜሪካ በመሄድ ከፍተኛ ወታደራዊ ስልጠና የወሰዱ ሲሆን ከዚህም ባሻገር በአዲስ አበባ ዩኒቨርሲቲ የህግ ትምህርት ተከታትለዋል። ንጉሱን ከስልጣን ያስወገደው ህዝባዊ አብዮት ሲፈነዳና በደርግ አማካኝነት ጊዜያዊ ወታደራዊ አስተዳደር ሲመሰረት ከጦር ኃይሉ ተውጣጥተው የአመራርነት ቦታውን ከያዙ የወቅቱ ከፍተኛ ባለስልጣናት መካከል አንዱ ነበሩ። ከዓመታት ቆይታ በኋላ የኢትዮጵያን ሰራተኞች ፓርቲ ኢሰፓ እንዲሁም የኢትዮጵያ ህዝብ ዲሞክራሲያዊ ሪፐብሊክ ኢህድሪ ሲመሰረት የቀድሞ ፕሬዝዳንት መንግስቱ ኃይለማርያም ምክትል በመሆን የአገሪቱ ሁለተኛ ሰው ለመሆን በቅተው ነበር። ውድ የሮሃ ቲቪ ተከታታዮች የዛሬው የሮሃ የቀትር ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።